እሺ ወይዘሪት ብርቱካን ሚደክሳ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ በጣም አመሰግናለሁ በቅድሚያ እንኳን ደስ አለዎት አመሰግናለሁ መሳይ በጣም አመሰግናለሁ እንግዲህ የኢትዮጵያ ምርጫ ቦርድ ሰብሳቢ እንዲሆኑ በኢትዮጵያ ህዝቦች ተወካዮች ምክር ቤት ውሳኔ ተላልፎ ሹመቱን በቃለ መሐላ ተቀብለዋል እንግዲህ የኢትዮጵያ ምርጫ ቦርድን በተመለከተ ብዙ ነገሮች ይሰማሉና እንደው የትኩረት አቅጣጫው ምን ሊሆን ይችላል ብዙ ነገሮችን ወደፊት ችግሮች ሊሆኑ የሚችሉ ነገሮች ይተበቃሉና የትኩረት አቅጣጫው ምን ላይ ሊሆን ይችላል አመሰግናለሁ መሳይ በፕሮግራሙ ላይ ስለጋበዝከኝ እንግዲህ ይሄ ተቋም ያሉበት ተግዳሮቶችና ችግሮች እስካሁን ካሳለፈው ከወናቸው ተግባራት በብዙ አመታት መካከል ብዙ ምርጫዎችን አካሂዷል በዛ ሂደት ውስጥ ከፈጸማቸው ተግባራትና በዛ ሂደት ውስጥ ህብረተሰቡም ካየው ከተገነዘበው ነገር የተነሳ እምነትን ያጣ ተቋም ስለነበረ አንዱ ችግሩ ከዛ የሚመነጭ ነው ወደፊትም እንግዲህ ከዛ የተነሳና አሁንም አገሪቷ ላይ ከሚገጥሙ ሌሎች የፖለቲካ ችግሮች የተነሳ የሚያጋጥሙት ተግዳሮት ሊኖር ይችላል ተቋሙ ግን በአጠቃላይ የዚህ ተቋም አላማ ትክክለኛ የሆነ እውነተኛነቱ የተረጋገጠ ምርጫን አድርጎ የህብረተሰቡን እምነት እንደገና ማግኘት ይሆናል ማለት ነው ስለዚህ ይህንን ለማድረግ የተቋሙን ገለልተኝነት የምርጫ አስተጻጸሙን ስሉጥነትና የተቋሙን ዘመናዊነት ማረጋገጥ ያስፈልጋል ይህንን ማሻሻያ ለማድረግ እንግዲህ በጣም በግልጽ የሚታወቁ የዓለም አቀፍ ሚዛን ስታንዳርድስ ምንላቸው አሉ መከተል የሚገቡ ተቀባይነት ያላቸው በሂደትም በተግባርም በሌሎችም ሀገራት የምርጫን ገለልተኝነት ዲሞክራሲያዊነት እውነተኝነት ያረጋገጡ ያንን እንግዲህ በህግ ማዕቀፍ ውስጥ የመክተት በተቋማዊ ማዕቀፍ ውስጥ የመክተት እና ያንን ደግሞ የሚያስፈጽሙ ብቃት ያላቸው በስነ ምግባራቸውም የተመሰከረላቸው የሙያ ብቃትም ያላቸው ኃላፊዎች ሰራተኞች አስፈጻሚዎች ከላይ እስከታች እንዲኖሩ ማድረግ በዋናነት እንግዲህ የተቋሙ አቅጣጫ እና ትኩረት በዛ መልኩ የሚሄድ ይሆናል ወይዘሪት ብርቱካን እንግዲህ ለረጅም ጊዜ ያው የኢትዮጵያ ምርጫ ቦርድ ታማኒ ያጣ ተቋም ነው እርሶም አንዱ የዚህ የምርጫ ቦርድ ትክክለኛ ያልሆነ አሰራር ሰለባ እንደሆኑ ይታወቃልና ፈተናዎቹን ለማለፍ ለምሳሌ የኢህአዲግ ነው አሁንም በስልጣን ላይ ያለው ምንም እንኳን የለውጥ ኃይል ቢሆኑም ጠቅላይ ሚኒስትር አብይ አህመድ አሁንም ኢህአዲግ የሚባለው በሲስተም በስራ ደረጃ እንዳለ ነው ያለው ምናልባት ይሄ ፈተና ሊሆን ይችላል እርሶ እንደገለጽከው በመንግስትም በመምራት ያለው የፖለቲካ ፓርቲ አሁንም ኢህአዲግ እንደሆነ ይታወቃል ይቅርታ ግን ከምርጫ ጋር በተያያዘ ብቻ ሳይሆን በሌሎች የዜጎች መብቶች አጠባበቅ አፈጻጸም ተቋማትን እንደገና በገለልተኝነት በማዋቀር እና ትክክለኛነታቸውን በማረጋገጥ ደረጃ ይሄ ያለው መንግስት እንግዲህ የወሰዳቸው እርምጃዎች ሁሉም በግልጽ የሚያያቸው አሉ። በፖለቲካ እስረኞችን ከመፍታት አንስቶ በብዙ የዲሞክራሲ ተቋማት በምንላቸው ተቋማት ላይ በሙያቸው የተመሰከረላቸው ሰዎች እስከ መመደብ ድረስ እና በግልጽም ደግሞ ለዛ ያላቸውን እንዳስተዳደር ያላቸውን ፍላጎትና ኮሚትመንት በመግለጽ በተወሰነም ደረጃ በማሳየት ያንን ያሳየ የመንግስት አስተዳደር ስለሆነ ድሮ ከዛሬ የተወሰኑ አመታት 5 አመት ወይም 10 አመት በፊት የምናውቀውን ኢህአዴግ እና የዛሬውን ኢህአዴግ እንዳንድ አድርጎ ተመሳሳይ ችግር እንደሚጋርድ የፖለቲካ ኃይል መመልከቱ እኔ ተገቢ አይመስለኝም ግን እንደ ምርጫ ቦርድ ኃላፊ እኔ ወደፊትም ገና የሚመረጡ የቦርድ አባላት ይኖራሉ የኛ ኃላፊነት ዋናው የሚሆነው እንደማንኛውም የስራ ግዴታ የሚሰሩ
ተግባራት አሉ። እነዛ ተግባራት ደግሞ ቅድም እንደገለጽኩት ግልጽ የሆኑ የህግ ማቀፎችን መጀመሪያ በማስቀመጥ ያስተጻጸሙ ሁኔታዎችን በማስቀመጥ ያንን በግልጽ በማድረግ አሳታፊነቱን በማረጋገጥ ለህዝብ ግልጽ እንዲሆን በማድረግ መረጃን በቀላሉ እንዲገኝ በማድረግ እና ግልጽ በሆነ የድርጅቱን አላማ ከህገ መንግስቱ አንጻር ከህጉ አንጻር በማስቀመጥ እና ግልጽ የሆነ ቅድና አፈጻጸምን በማውጣት ቅድም እንዳልኩት የተቋሙን ዘመናዊነት ገለልተኝነት በማረጋገጥ እዛ ላይ ማተኮርና ያንን ደግሞ እውን ለማድረግ ያው ተጋግዞ በመስራት አሳታፊነቱንም በማረጋገጥ እዛ ላይ ነው እኛ ማተኮር የሚገባል። ከዛ ውጭ ያለው ደግሞ ሁሉም ሚዲያውም ቢሆን መንግስትም ቢሆን ሌሎችም ተፎካካሪዎች የራሳቸው ድርሻ ይኖራቸዋል። እንግዲህ እሱንም የተለያዩ ባለጉዳዮች የድርሻቸውን ሲወጡ ነው ሙሉ የሆነ ወደ የዲሞክራሲ የሆነ ምርጫ ወደ ማድረግ ሂደት መድረስ የምንችለው። ወይዘሮ ቡርቱካል ምናልባት ከእርሶ ሹመት ጋር በተያያዘ ሁለት ነገሮች ተነስተዋል። አንደኛው እርሶ ከዚህ ቀደም የነበሩት የፖለቲካ ተሳትፎ ነው። ገለልተኛ የመሆን እድል አላቸው ወይ በሚል በጥያቄ የሚያነሱ ሰዎች አሉ። ሌላው ደግሞ አንድ አጥኚ ቡድን አለ፣ የምርጫውን መሻሻል በተመለከተ እያጠና ያለ ቡድን፣ ይሄ በዛ ሂደት የመጡ አይደሉም በሚል ሌሎችም አልተወያዩበትም የሚል ተቃውሞ በአንዳንድ ወገኖች ይነሳል። እንደው ገለልተኛ አይደሉም እርሶ ከፖለቲካ አንጻር የመጡበትስ መንገድ በአግባቡ በህጉ በተቀመጠው መሰረት ነው? የገለልተኝነትን በተመለከተ እንግዲህ በሌሎችም የመገናኛ ብዙሃን በምጠየቅበት ጊዜ ደጋግም ይገልጸዋለሁኝ። አንድ ሰው በአንድ የሙያ ደረጃው ወይም ደግሞ በስራ ልምዱ በአንድ ወቅት የፖለቲካ እንቅስቃሴ ውስጥ ተሳትፎ ስለነበረ ሌላ ተቋም እንደሚመራበት ወይም በሌላ አይነት ሁኔታ ተሳትፎ በሚያደርግበት ጊዜ ሚዛናዊነቱን ይስታል ሁልጊዜ ብሎ ማሰብ ትክክለኛ አይመስለኝም። ግን እኔ ሳደርጋቸው የነበሩት የህዝብ አገልግሎት ወይም ፓብሊክ ሰርቪስ ውስጥ የሞከርኳቸው ነገሮች፣ ያደረግኳቸው አስተዋጽኦች ሁሉም ሰው የሚያውቃቸው የተመዘገቡ የታወቁ ነገሮች ናቸው እና የሙያ ሂደቴን የጀመርኩት በፍርድ ቤት እንደሆነ ይታወቃል፣ በዳኝነት ስራ እንደሆነ ይታወቃል እና በዛም ደግሞ ሙያው የሚጠይቀውን የስነ ምግባር ደረጃ ለህግን ማሳየት የሚገባኝን ታማኝነት ለማሳየት የሞከርኩ ሰው እንደሆንኩኝ ከዛም የተነሳ የደረሰብኝ ነገር ሁሉም የሚያውቀው ነው እና ወደ ፖለቲካ ተሳትፎም የመራኝ በዛ ውስጥ ያየሁት ችግር ችግሩን ደግሞ አዎ በቃ ምንም ሊለወጥ አይችልም ብዬ መቀበል ስላልቻልኩኝ ያንን ለመለወጥ በተደራጀ የፖለቲካ ተሳትፎ ውስጥ መግባት ምንም ሌላ አማራጭ ያልነበረው ስለነበረ፣ ምክንያቱም በወቅቱ የነበረው አስተዳደር ፍጹም የሆነ ቁጥጥርን አምባገነናዊነትን የሚከተል ስለነበረ ማለት ነው። እና ግን በዋናነት አላማዬ የዚህኛውን ወገን ወይም የዛኛውን ወገን የፖለቲካ አላማ ሳክቶ የአንዱን አሸናፊነት ማረጋገጥ ሳይሆን መሰረታዊ የሆኑ የዴሞክራሲ መረጋገጥን የህዝብ ደግሞ መንግስቱን ተጠያቂ አድርጎ እንዲቆይ የማድረግ መብቱን የሚያረጋግጡ ተቋሞች፣ አሰራሮች፣ የአስተዳደር ሁኔታዎች መኖራቸውን ለማረጋገጥ የሚደረግ ጥረት ውስጥ ለመግባት ፈልጌ ነው እና አሁን ሁኔታዎች ተለውጠዋል። እነዛን ተቋማት ለመገንባት የሚያስችሉ ሁኔታዎች በተወሰነ ደረጃ አሉ እና መንግስትም ምንን ፍላጎት አሳይቷል። ስለዚህ በዚህ እድል ተጠቅሜ ከመነሻው ለፖለቲካ ተሳትፎ መነሻ የሆነኝን አላማዬን ወደ ማሳካት በመመለሴ በጣም ደስተኛ ነኝ እና እንግዲህ በሂደቱ ሁላችሁም እንደምታውቁት መሳይ ባለፉት ከአስር አመት በላይ በሆነ ጊዜ ውስጥ በዚህ የራሴ የሙያ ተሞክሮ ማለት ነው ብዙ ነገር ውስጥ አልፍ ያለሁኝ እና ያንን መስዋዕትነት ከከፈልኩ በኋላ ከኔም ደግሞ በላይ የከፈሉ መስዋዕትነትን የከፈሉ ህይወት ድረስ ያጡ በሺዎች ሳይሆን በሚሊዮኖች የሚቆጠሩ ወገኖች አሉ በየቦታው ማለት ነው። በተለያየ ፖለቲካ አመለካከት ስር በመደራጀት ጭምር
እና ያንንም ማውቅ በዛ ውስጥ ያለፍኩ ሰው ሆኚ ይሄንን ኃላፊነት ያንዱን ወገን ለመጥቀም ያንዱን ወገን ያንዱን የፖለቲካ በላይነት በአድላይነት ለማምጣት ከሰራሁኝ እኔ የራሴን የቆምኩበትን ያሳለፍኩት ህይወቴን ማንነቴን የምክድ ሰው ሆናለሁ ማለት ነውና እንደው ለማስረዳት ያህል ነው እንጂ ከዚህ በኋላ ደግሞ በምንሰራው ነገር በተግባራችን የሚታይ ነገር ነው የሚሆነው። እያንዳንዷ ነገር ገለልተኝነትን ያሳያል ወይስ ሚዛናዊነትን ወይም ደግሞ አድሏይነትን ያሳያል የሚለው ህዝቡ በግልጽ እያየ የሚደረግ ነገር ስለሆነ ከዚህ በላይ ራሴን ትክክለኛ አቋም ላይ ያለው ሰው ነኝ ብሎ ወደ መከላከል መሄድ አልፈልግም። ወደ ተግባር ወደ ስራ መግባት ነው የምፈልገው። ያ ደግሞ ማንም የሚያየው ታማኝ ነገር እንደሚሆን እርግጠኛ ነኝ። ሁለተኛውን ጥያቄ አንስቼ ነበረ። በተለይ እርሶ የመጡበት ወደ ሹመት የመጡበት ሁኔታ በአንዳንድ ወገኖች ዘንድ ህጉን አልተከተለም ወይም ደግሞ አንዳንድ ማሟላት ያለባቸው ነገሮች የሚሉ ነገሮች አሉ። በዚህ ላይ ስማማሉ ወይስ የሚያስተባብሉት ነገር አለ? መሳይ ይቅርታ አድርግልኝ፣ ህጉን አልተከተለም ሲባል የትኛውን ህግ እንደሆነ ልትገልጽልኝ ትችላለህ? እንዲህ አይነት አስተያየቶች እንደቀረቡ ሰምቻለሁኝ። እኔ ግን ሂደቱን ካለው ህግ አንጻር ተመልክቼ ምንም አይነት ጉድለት አላየሁበትም። በህገ መንግስቱም ሆነ አሁን ባለው የምርጫ ቦርድ ማቋቋሚያ አዋጅ አቅራቢው የምርጫ ቦርድ ኃላፊዎች በእጩነት የሚያቀርበው ጠቅላይ ሚኒስትሩ እንደሚሆኑ ከዛ ደግሞ ይህንን የማጽደቅ ስልጣን ያለው ምክር ቤት እንደሆነ ነው የማውቀው። የትኛው ህግ ነው በተለይ ተጥሷል የሚባለው ለእኔ ግልጽ ስላልሆነልኝ ነው። አንድ የኮንሰልቴሽን ምርጫ ቦርድን ለማሻሻል አሰራሩን አጠቃላይ ሁኔታውን ለማሻሻል ከተቃዋሚዎችም በኩል ያለውን ሁኔታ የሚመለከት አንድ ውሳኔ ሀሳብ የሚያቀርብ ቡድን ተቋቁሟል። ያ ቡድን የምርጫ ቦርዱን ሰብሳቢ ጨምሮ ሌሎችንም በምክረ ሀሳብ ደረጃ ያቀርባልና ያ አሳይመንት ያ የቤት ስራ ተሰጥቶት እየሰራ ባለበት ሁኔታ ነው ጠቅላይ ሚኒስትሩ ሌሎች አካላትንም ሳያነጋግሩ ሹመቱን ለፓርላማ ያቀረቡት የሚል ያካሄድ መጣረስ አለ የሚል ነገር አንስተው ነው። እንግዲህ በግ ደረጃም ባይሆን በአማካሪነት የተቋቋመ ቡድን አለ። የዛ ቡድን ሀሳብ ውጤት ሳይታወቅ ነው ይሄ ነገር የተፈጸመው የሚሉት ነገር ያነሳሉና ስለዚህ የሚያውቁት ነገር አለ ወይ ነው? ስለዚህ ያካሄድ ነው ማለት ነው የህግ አይደለም እያልከኛል ነው መሳይ? አካሄድን በተመለከተ ማማከርን በተመለከተ እንግዲህ እኔ አማቀው የጠቅላይ አቃቢ ህግ ጽህፈት ቤት ያቋቋመው የህግ ማሻሻያ አማካሪ ምክር ቤት የሚባል ሊጋል ሪፎርም ካውንስል የጠቅላይ አቃቢ ህግን የሚያማክር ትልቅ የህግ ባለሙያዎች ስብስብ አለ። የተለያዩ ቡድኖች ያሉት ወርኪንግ ግሩፕ ያሉት ከዛም ውስጥ አንዱ የምርጫውን ማሻሻያ ላይ እንደየሰራ እንዳላቃለሁ የተለያዩ በሙያቸው የተመሰከረላቸው የህግ ባለሙያዎች እንዲሁም በፖለቲካ አስተዋጽኦ እያደረጉ ያሉ ፖለቲካ መሪ በግልጽ ለመናገር ፕሮፌሰር መረራ ያሉበት የስራ ቡድን አለ። ያው ይሄ እንግዲህ አጠቃላይ የህግ ማሻሻያ ካውንስል የሚባለው ጠቅላይ አቃቢ ህጉ የህግ ማሻሻያዎችን ሐሳቦች ወደ ምክር ቤቱ ወይም ወደ ተወካዮች ምክር ቤት በሚያቀርቡበት ጊዜ ወይም ለሚኒስትሮች ምክር ቤት በሚያቀርቡበት ጊዜ የተሻለውን ሐሳብ የማሻሻያ ሐሳብ በምክር ደረጃ በአማካሪነት ደረጃ እንዲሰጥ ነው እና በአጠቃላይ የህግ ማሻሻያን በተመለከተ ነው ይሄ ቡድን ምክርን የሚሰጠው። እና እኔ በቅርበት እከታተላለሁ ይህንን በተለይ ምርጫው ላይ የሚሰራው ቡድን ተግባራት ማለት ነው። የተለያዩ እያዘጋጃቸው ያሏቸውን ድራፍቶች ተመልክቻለሁ። ከህዝብ ጋርም የህዝብ ውይይትን ትናንትና አድርገዋል የፖለቲካ መሪዎችንም ጨምሮ። እና የህግ ማሻሻያው በትክክል እየሄደ ነው፣ በቅርብ የምንከታተለው ነው። እኔ ከዚህ በመቀጠልም ለፓርቲዎችም በምክክር እንደሚቀርብ አውቃለሁኝ። ባለብኝም ኃላፊነት ያንን መከታተል ስለሚኖርብኝ አውቃለሁ በቅርብ። የኔን ሹመት በተመለከተ በተለይ ደግሞ ጠቅላይ ሚኒስትሩ የፓርቲ አመራሮችን እንዳነጋገሩ የፓርቲ መሪዎች ወጥተው አስተያየት እንደሰጡም ሰምቻለሁኝ። እና እኔ እስካየሁት ድረስ ኃላፊነቴም ስለሆነ የተጣሰ ህግ የለም፣ ያንን አረጋግጬ ነው ይህንን ጥያቄ የተቀበልኩት።
ይህን ኃላፊነትንም ለኔ በመሰጠቱ በጣም ባክብሮት በደስታም ጭምር በታላቅ ኃላፊነት እየተቀበልኩት ግን ይሄ ስለ ህግ መተላለፍ ስላልከው ምንም የህግ መተላለፍ እንዳላየው ማረጋገጥ ብቻ ነው የምችለው መሰለኝ። በመጨረሻ እንደው አሁን እርሶ የሚፈተኑበት ምናልባትም በኢትዮጵያ ታሪክ ምርጫው ሰላማዊ ዲሞክራሲያዊ ፍትሃዊ ነጻ መሆኑ የሚመሰከርበት ተብሎ በተስፋ እየተጠበቀ ነው። ብዙዎች የርሶን ሹመት ተከትሎ በኢትዮጵያ ታሪክ ምርጫ ቦርድ እምነት የሚጣልበትን ምርጫ ያካሂዳል ብለው እየጠበቁ ነው። የፊታችን ምርጫ እየተቃረበ ነው። አመት ከስድስት ወር ነው የሚቀረውና የምርጫው አጭር ጊዜ መሆን ምናልባት እርሶ ለተነሱበት እውነተኛ ነጻና ዲሞክራሲያዊ እንዲሆን ምቻለኝን አደርጋለሁ ላሉት ምርጫ የጊዜው ማነስ ፈተና ሊሆን ይችላል። እንግዲህ ይሄ ሂደት መሳይ በባንድ ወይ በሁለት ችግሮች ብቻ ተግዳሮት የሚገጥመው ሂደት አይደለም። እንደ ማንኛውም የሪፎርም ሂደት በዚህ ሀገር እንደሚደረገው በርካታ መነሻዎች የሚኖረው ችግሮች እንደሚኖሩ በጣም ግልጽ ነው። ሌላው ደግሞ ማስመር የምፈልገው ይሄ በኔ ብቻ የሚደረግ በኔ ብቻ የሚፈጸምም ነገር አይደለም። የቦርዱ አባላት በሙሉ በትብብር የሚያደርጉት ነው። በጣም እዛ ላይ በጥንቃቄ የህዝብ ታማኝነት ያላቸው የሙያ ብቃት ያላቸው አባላት በተጨማሪነት እንዲመጡ የኔም አስተዋጽኦ ኖሮበት ወደፊት በአፋጣኝ የምንሰራው ነገር ይኖራል። እና እነዚህን ሁላ ነገሮች እንግዲህ ከሚመለከታቸውም አካላት ከክልል መንግስታትም ጭምር ከተፎካካሪ ፓርቲዎች ከገዢ ፓርቲ እንዲሁም ከሲቪል ሶሳይቲ አባላት ጋር በመነጋገር የሙያው ከሚጠይቀው አፈጻጸሙ ከሚጠይቀው ሁኔታዎች ጋር በማመሳከር ሁሉንም ነገር ለየራሱ ችግሩን ለመፍታት የምንሞክርበትና እንዳልኩት የተቋሙን ብቃት ታማኝነት በማረጋገጥ በመጨረሻም ትክክለኛ ምርጫ ነው ወደማድረግ የምንሄድበት ሂደት ይሆናል። ይሄ የጊዜው ሁኔታ ምን አይነት ሳንካ ሊፈጥር ይችላል የሚለው እንግዲህ እነዚህን ሁላ ምክክሮች ከማድረግና ተጨባጭ ሁኔታውን ከመገንዘብ የሚመጣ ግምገማ ወይም ምልከታ ነው የሚሆነው። አሁን እንዲህ ነው ብዬ መናገር የምችልበት ደረጃ ላይ አይደለሁም። ወይዘሪት ብርቱካን ሚደቅሳ እንደው በመጨረሻ ለኢትዮጵያ ሕዝብ በአጠቃላይ የሚሉት አለ? እንግዲህ አሁን ያለነው የሽግግር ወይም ደግሞ የለውጥ ጊዜ ላይ ነውና ህብረተሰቡ በተለይ ከምርጫ ቦርድ ብዙ ነገር ይጠብቃል። ተቋሚዎችም ሕዝቡም እንደው መንግስትም ብዙ ነገር ከእርሶ ይጠብቃልና የሚሉት አለ? እኔ ባለንበት ደረጃ እንግዲህ ቅድምም ትንሽ ነካ ለማድረግ ሞክሬያለሁ መሳይ። ወደ ብዙ አመታት ትንሽ ወደ ኋላ ተመልሰን አሁን ከደረስንበት ደረጃ ስናነጻጽረው አንዳንድ ጊዜ የለውጡ ሁኔታ በጣም ልዩነት ይታያል። መልካም ነው የምንላለን። ሌሎችም ደግሞ ተግዳሮቶችን እናያለን። አንዳንድ ጊዜ የሚስጋቱ መጠን የሚያየልበት ሁኔታ ይኖራል። ግን እንዳልኩት ሁላችንም በእጃችን ላይ ያለውን ለዚህ ሂደት የተሻለ ነገር በፖለቲካ ሂደቱም ሆነ እርስ በርስ ላለን በዜጎች መካከል ላለን ትስስር እና ያን የምጠቅሰው ምንድን ነው ለዲሞክራሲ ስርዓትም መሰረት ስለሆነ ማለት ነው። እያንዳንዱ ዜጋ በአጠገቡ ሊያደርገው የሚችለው በኃላፊነት ሊያደርገው የሚችለው በግዴታነትም መብቱንም በመጠቀም ኃላፊነቱንም በመውሰድ ተቋማቱም እንደዛ ኃላፊዎችም እንደዛ የመገናኛ ብዙሀንም እና የየድርሻችንን በኃላፊነት ከተስፋ ጋር ወደፊት ለማስቀጠል ማድረግ ብንችል ብዙ መጓዝ እንችላለን ብዬ አምናለሁኝ። የምንችለውን ነገር በልበ ሙሉነት ወደፊትም ለመጓዝ ካለ እምነት ጋር እና ውጤትን ለማምጣት ካለ እምነት ጋር ብናደርግ በጣም መልካም ነው ላለሁ። ምክንያቱም እስካሁን የሄድንበት ነገር የሚያሳየን ይሄንን ስለሆነ ማለት ነው። ወይዘሪት ብርቱካን ሚደቅሳ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ፣ በጣም አመሰግናለሁ። በጣም አመሰግናለሁ መሳይ። እግዚአብሔር ይስጥልኝ።